ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት አላችሁ? በተለያየ ቦታና ሁኔታ ሆናችሁ በዚህ ሀሳብ እና ሂሳብ በተሰኘ የቱቶሪያል ቪዲዮ እየተላለፉ ያሉ ቱቶሮችን እና ሌሎችን ወቅታዊ ዜናዎችን እየተከታተላችሁ ያላችሁ በሙሉ በያላችሁበት ሰላሙን ሁሉ ያብዛላችሁ ነው ማለት የምወደው። እንግዲህ በቢዝነስ እና ፋይናንስ ሴክተር ላይ በመሰልጠን ላይ ያላችሁ ተማሪዎች ዲግሪም ሆነ ትቤት እና የሙያ ብቃት ምዘና እየተመዘናችሁ ያላችሁ በሙሉ በተከታታይ ከመቶ በላይ የሆኑ የቱቶሪያል ቪዲዮዎች እንደተሰሩ ይታወቃል። አካውንቲንግ፣ ማርኬቲንግ፣ ማኔጅመንት ላይ በአንድም ሆነ በሌላ መልኩ ከዛ ጋር ግንኙነት ያላቸው የቱቶሪያል ቪዲዮዎች ናቸው እየሰሯቸው ያለሁት። ከዚህ በተጨማሪ የሙያ ብቃት ምዘና ወይ ሲዮስ የምትመዘኑ እና ደግሞ ትቤት ላይ እየሰለጠናችሁ ያላችሁት ከደረጃ 1 እስከ 4 አካውንቲንግ ከቤዚክ ክለሪካል ወርክ ሌቨል 1 ጀምሮ በዚህ አካውንት ወርክስ ሌቨል 2 አካውንት ሴን በጀት ሰፖርት ሌቨል 3 እና አካውንት ሴን በጀት ሰርቪስ ሌቨል 4 የተዘጋጁ መጽሐፍቶች አሉ። አዲስ አበባን ጨምሮ በክልል ከተሞች የመጽሐፍ መደብር መሸጫዎች ውስጥ ይገኛሉ። በተለያዩ ላይብራሪዎች ውስጥ የሚገኙ መጽሐፍቶች ናቸው። እንግዲህ እነዚህን መጽሐፍቶች ለማግኘት የስልክ ቁጥሩን መጠቀም ትችላላችሁ። ተምብኔል ላይ ወይ ከታች የሚቀመጡ ስልክ ቁጥሮችን መጠቀም ትችላላችሁ። ከዚህ በተጨማሪ ሀሳብ ሚዲያ የሚል የቴሌግራም አድሬስ አለ፣ አብሮ ከቪዲዮዎቹ ጋር ዲስክሪፕሽን ላይ የሚቀመጥ። ያንን ሊንክ በመጠቀም መጠየቅ የምትፈልጉትን ጥያቄ እንዲሁ ማስቀመጥ ትችላላችሁ። ላይክ፣ ኮመንት፣ ሼር ማድረግ ቪዲዮዎችን ለብዙዎቹ እንዲደርስ ኖርማል ያደርጋል። ለዚህ ቻነል አዲስ የሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቱን ብትጫኑ በየዕለቱ የሚሰሩ የቱቶሪያል ቪዲዮዎች ወዲያውኑ የሚደርሷችሁ ነው የሚሆነው፣ በሰከንድ ልዩነት ውስጥ እንደተለቀቁ ማለት ነው። ዛሬ ላይ ከደረሱ ጥያቄዎች መካከል አንዱንና በጣም መሰረታዊ የሆነ በአካውንቲንግ ላይ ወደ ሌሎች ስቴፖች ከመሄዳችሁ በፊት ወደ ሌሎች ዲቴይል አድቫንስድ የአካውንቲንግ ስራዎች ከመሄዳችሁ በፊት የግድ የግድ ልታውቁት የሚገባ የሆነ ኮንሴፕትን ያዘለ አይነት ፕሮጀክት ነው። እንግዲህ እንደተለመደው በጥያቄ መልኩ ነው የምናዳብረው። ሰው ፕሮጀክት ኢንፎርሜሽኑ ምንድን ነው የሚለው፣ ዘ ፎሎዊንግ አሴትስ ወር ሪሲቭድ ፍሮም ድሪም ከንሰልታንሲ። ድሪም ከንሰልተንሲ ከሚባል የንግድ ድርጅት እነዚህ የሚከተሉት ዳታዎች ተወስደዋሉ ነው የሚለው። ካሽ ብር 13100 ብር፣ አካውንት ረሲቨብል ብር 3000 ብር፣ ሰፕላይስ ብር 1400 ብር፣ ኤንድ ኦፊስ ኢኩዊፕመንት ብር 12500 ብር። ዘር ወር ኖ ሊያብሊቲስ ሪሲቭድ። ይሄ ንግድ ድርጅት በዚህ እነዚህን ዳታዎች በያዘበት ወቅት ላይ ምንም አይነት ሊያብሊቲ የለው ነው የሚለው እና ከታች እንደምታዩት ዲቴል ዳታዎች በመንዝ አፕሪል ላይ የከወናቸው የዳታ እንትኖች ትራንዛክሽን አለ፣ ግብይት አለ። እነዚህን ግብይቶች ኖርማሊ በትክክል ሪጅስተር ማድረግ ስንችል፣ በትክክል ሪከርድ ማድረግ ስንችል፣ ከዛ በኋላ ያሉትን ስራዎች በሙሉ አጀስትድ ትሪያል ባላንስ ማዘጋጀት፣ ኢንከም ስቴትመንት ማዘጋጀት፣ ፕሮፊት ኤንድ ሎስ ስቴትመንት ማለት ነው፣ ባላንስ ሽት ማዘጋጀት፣ ከዛ በኋላ ስቴትመንት ኦፍ ኦውነርስ ኢኩዊቲ ዋትኤቨር፣ ከዛ በኋላ ተቋሙ ሊያዘጋጀው የሚፈልገውን ይርሊ ፋይናንሻል ስቴትመንት በትክክል ለማዘጋጀት የሚያግዘው የሆነ የፋይናንሻል የሪከርድ ጆርናል ሪከርዲንግ ሲስተም ነው። ኖርማሊ ዘርዘር ያሉ ስለሆኑ እዚህ ጋር ያሉትን በደንብ ተረድታችኋቸው በደንብ ተገንዝባችኋቸው ኖርማሊ መመለስ የምትችሉ ከሆነ ሌሎች መሰል ጥያቄዎች ስለሆኑ እሱን በደንብ መሰራት ትችላላችሁ ማለት ነው። ሶ የመጀመሪያው ግብይት አፕሪል ዋን ላይ ምንድን ነው የደረገው? ፔድ ስሪ መንዝስ ሬንት ኦን ሊዝ ሬንታል ኮንትራክት ብር 4800 ብር የሚያወጣ ሬንታል ኮንትራክት የቤት ኪራይ ክፍያ ከፍሏል ነው የሚለው። አፕሪል ቱ ላይ እንደምታዩት ፔድ ዘ ፕሪሚየምስ ኦን ፕሮፐርቲ ኤንድ ካዥዋሊቲ ኢንሹራንስ ለኢንሹራንስ ፖሊሲ 1800 ብር ከፍሏል ነው የሚለው። አፕሪል ፎር ላይ እንደምታዩት ሪሲቭድ ካሽ ፍሮም ክሊያንትስ አዝ አን አድቫንስ ፔመንት ፎር ሰርቪስስ ቱ ቢ ፕሮቫይደድ ኤንድ ሪከርድድ ኢት አሲዩምድ አን ኤርድድ ፊስ ብር 5000 ብር፣ ወደፊት ለምንሰጠው አገልግሎት ቀደም ብሎ 5000 ብር ክፍያ ተቀብለዋል ነው እዚህ ጋር። ሶ አንርንድ ፊ ማለት አገልግሎቱን ላልሰጠንበት ነገር የተቀበልነው ገንዘብ አንርንድ ፊ ይባላል ማለት ነው። አምስተኛ ፐርቼዝድ አዲሽናል ኦፊስ ኢኩዊፕመንት ኦን አካውንት ፍሮም ኦፊስ ስቴሽን ከምፓኒ ብር 2000 ብር፣ 2000 ብር የሚያወጣ ተጨማሪ የኦፊስ ኢኩዊፕመንት ኦን አካውንት ማለት በዱቤ ገዝተናል ማለት ነው። ስድስተኛ ረሲቭድ ካሽ ፍሮም ክሊያንትስ ኦን አካውንት ብር 1800 ብር፣ ቀደም ብለን በዱቤ አገልግሎት ሰጠ ነው ከነበረው ደንበኛ 1800 ብር ካሽ ተቀበልን አሁን ነው የሚለው። አስረኛ አፕሪል ቴን ማለት ነው
ፔድ ካሽ ፎር ኒውስፔፐር አድቨርታይዝመንት ብር 120 120 ብር ለኒውስፔፐር አድቨርታይዝመንት ክፍያ ከፈን ነው የሚለው። 12 አፕሪል 12 ላይ ፔድ ኦፊስ ስቴሽን ካምፓኒ ፎር ፓርት ኦፍ ዘ ዴት ኢንከርድ ኦን አፕሪል 5 ብር 1200። እዚህ ጋር እንደምታዩት በአፕሪል 5 ላይ 2000 ብር የሚያወጣ የቢሮ እቃዎችን በዱቤ ገዝተን ነበረ። ከዛ መካከል ስንቱን ከፈልን ይላል? 1200 ብሩን ከፈልን ይላል። አፕሪል 12 ላይ ሪከርደድ ሰርቪስ ፕሮቫይደድ ኦን አካውንት ፎር ዘ ፔሪድ አፕሪል 1 12 ብር 4200 ብር 4200 ብር የሚያወጣ ሰርቪስ ሪከርድ አድርገናል ነው የሚለው። አፕሪል 14 ላይ ምንድን ነው የሆነው? ፔድ ፓርት ታይም ሪሴፕሽኒስት ፎር 2 ዊክስ ሰለሪ 750 ብር የሚያወጣ የሰራተኞችን ደመወዝ የፓርታይመር ሰራተኞችን ደመወዝ እሱን ከፍለናል ነው የሚለው። አፕሪል 17 ላይ ሪከርድድ ካሽ ፍሮም ካሽ ክሊያንትስ ፎር ፊስ እርንድ ዱሪንግ ዘ ፔሪድ አፕሪል 1 ቱ 16 አንድ እስከ አራት ለሰጠነው አገልግሎት 6250 ብር የሚያወጣ ካሽ ከደመኞቻችን ተቀብለናል ነው። ፔድ ካሽ ፎር ሰፕላይስ ብር 800 ብር 800 ብር ኖርማሊ ለአላቂ እቃዎች ግዢ ካሽ ከፍለናል ነው። ሪከርድድ ሰርቪስስ ፕሮቫይድድ ኦን አካውንት ፎር ዘ ፔሪድ አፕሪል 13 ቱ 20 ብር 2100 ብር 2100 ብር በዱቤ ለሰጠነው አገልግሎት ሪከርድ አድርገናል ነው። ሪከርድድ ካሽ ፍሮም ካሽ ክሊያንትስ ፎር ፊስ ኤርንድ ፎር ዘ ፔሪድ አፕሪል 17 ቱ 24 ከ17 እስከ 24 ለተሰጠው አገልግሎት ኖርማሊ ካሽ ሪከርድ አድርገናል ነው። ረሲቭድ ካሽ ፍሮም ክሊያንትስ ኦን አካውንት በዱቤ ከምንሰጣቸው ደንበኞች ካሽ ተቀብለናል 5600 ብር የሚያወጣ ማለት ነው። ፔድ ፓርት ታይም ሪሴፕሽንስ ፎር ቱ ዊክስ ሰለሪ ብር እንደቀደመው 750 ብር የሚያወጣ ለፓርት ታይም ሰራተኞች ደሞዝ ክፍያ ከፍለናል ነው። አፕሪል 29 ፔድ ቴሌፎን ቢል ፎር አፕሪል ብር 130 የዚህን ወር የቴሌፎን ቢል 130 ብር ክፍያ ተከፍሏል ነው። ፔድ ኤሌክትሪክሲቲ ቢል ለኤሌክትሪክሲቲ 200 ብር ተከፍሏል ነው። ሪከርድድ ካሽ ፍሮም ካሽ ክሊያንትስ ፎር ፊስ ኤርንድ ፎር ዘ ፔሪድ አፕሪል 25 ቱ 20 3050 ብር የሚያወጣ አገልግሎት ካሽ ኖርማሊ ሪከርድ አድርገናል ነው። ሪከርድድ ሰርቪስስ ፕሮቫይድድ ኦን አካውንት ፎር ዘ ሪሜይንደር ኦፍ አፕሪል ብር 1500 የቀረብንን 1500 ብር ለአገልግሎት የሚወጣ እሱን ክፍያ ከፍለናል ነው። ዘ ኦነር ዊዝ ድሮው ብር 6000 ፎር ፐርሰናል ዩዝ የዚህ የንግድ ድርጅት ባለቤት የድሪም ኮንሰልታንሲ 6000 ብር ከንግድ ድርጅቱ ላይ ለፐርሰናል ዩዝ ወይ ደግሞ ለግል አገልግሎት ለመጠቀም እሱን አውጥቷል ነው የሚለው። ውድና የተከበራችሁ ቤተሰቦች እንሄ እንግዲህ ዝርዝር የሆነ ዲቴይል የሆነ በአንድ ወር ውስጥ አንድ የንግድ ድርጅት የከወናቸው አይነት ግብይቶች ኢቨንቶች ናቸው። በዚህ መልኩ ነው ሌሎች የንግድ ድርጅቶችም በወራት በአመታት ውስጥ የንግድ ግብይቱን የሚከውኑት ማለት ነው። በአንድም ሆነ በሌላ መልኩ ከዚህ ጋር ግንኙነት ይኖረዋል፣ ከዚህ ጋር ተመሳሳይነት ይኖረዋል። ሌላ ምን ዳታ አላችሁ? The following data have been assembled on April 30, 2010 for analysis of possible adjustments for Dream Consultancy. ይሄ ንግድ ድርጅት እንግዲህ ኖርማሊ ወሩን ሲቆይ በ30 ላይ መስተካከል ያለባቸው አጀስት መደረግ ያለባቸው ኢንፎርሜሽኖች ተሰጥተውናል። አንደኛ ኢንሹራንስ ኤክስፓየር ዱሪንግ አፕሪል ኢዝ ብር 300 በዚህ ወር ውስጥ 300 ብር የሚያወጣ የኢንሹራንስ መጠን ምን አድርጓል ነው? ኤክስፓየርድ አድርጓል ነው። እንደምታዩት ወደኋላ መለስ ብላችሁ ምን ሰጥቷቸዋል? 1800 ብር የሚያወጣ የመድን ዋስትና ሽፋን ግዥ ፈጽመናል። ሶ ኤክስፓየርድ ያደረገው የተቃጠለው በዚህ ወር ውስጥ ስንት የሚያወጣው ነው? 300 ብር የሚያወጣውን 1500 ብር ስላለን ማለት ነው። supplies on hand on April 30 are ብር 1350 ብር። እንግዲህ ቀደም ብዬ ባሳያችሁ መልኩ ይሄ ንግድ ድርጅት በተለያየ ጊዜ የአላቂ እቃዎችን ገዝቷል። በወሩ መጨረሻ ላይ ሳይ 1350 ብር የሚያወጣ supplies ነው እጁ ላይ ያለው ማለት ነው። ሲ ላይ depreciation of office equipment for April is ብር 330 330 ብር የሚያወጣ የኢኩዊፕመንት መጠን depreciate አድርጓል፣ value lose አድርጓል። ዲ አክሩድ ሪሴፕሽኒስት ሰለሪ ኦን አፕሪል 30 ኢዝ ብር 120 መከፈል ያለበት ግን ያልተከፈለ ማለት ነው። ሬንት ኤክስፓየር ዱሪንግ አፕሪል ኢዝ ብር 1600 ብር ከተከፈለው የቤት ኪራይ ወጪ 1600 ብር የሚያወጣውን ኦልሬዲ ምን አድርገነዋል ነው? ተጠቅመነዋል፣ አገልግሎቱ ላይ አውለነዋል ነው። ኤፍ አን ኤርንድ ፊስ ኦን አፕሪል 30 ብር 2500
2500 ብር የሚያወጣ ስቲል አገልግሎቱን ኖርማል ያልሰጠ ነው። ግን ምን የተቀበልንለት ገንዘብ የተቀበልንበታል። በነገራችን ላይ የተከበራችሁ ቤተሰቦች አን ኤርንድ ፊ ኢዝ ሊያቢሊቲ። አን ኤርንድ ፊ ምንድን ነው? ሊያቢሊቲ ነው። ሶ ሊያቢሊቲ ስንል የንግድ ድርጅቱ አገልግሎት ሳይሰጥ የተቀበለው ገንዘብ ካለ እንደ ሊያቢሊቲ ነው ኮንሲደር የሚደረገው። ቢኮዝ ለንግድ ድርጅቱ እዳ ነው። ለምሳሌ ባንክ ገንዘብ ላይ ስታስቀምጡ እናንተ ለባንኩ ሊያቢሊቲ ነው፣ እዳ ነው፣ ለእናንተ ነው ንብረት ተብሎ የሚመዘገበው ማለት ነው። ሶ አነርንድ ፊስ ኦን አፕሪል 30 አፕሪል 30 ላይ ቀደም ብለው በአገልግሎቱን ሳንሰጥ ከተቀበልነው ገንዘብ መካከል 2500 ብር የሚያወጣውን አገልግሎት ስቲል አገልግሎቱን አልሰጠነውም ማለት ነው። ሃቪንግ ዚስ እነዚህን ጊቨን ካለን በኋላ እነዚህን ዳታ ከያዝን በኋላ ዋትስ ሪኳየርድ ምንድን ነው? ሪኳየርድ ምንድን ነው የተጠይቃችሁት? የምትሰሩት ምንድን ነው? ታስክ ፖይንት ዋን ፕሮጀክት ቱ ብለን ብንነሳ ነው አናላይዚንግ ኤንድ ሪከርዲንግ ትራንዛክሽንስ ኢን ዘ ጆርናል። ትልቁ ስራ ይሄ ነው። የንግድ ድርጅቱ በሰላሳ ቀን ውስጥ የከወናቸውን የንግድ እንቅስቃሴዎች አናላይዝ እና ሪከርድ ማድረግ በትክክል ጆርናል ኢንትሪዎችን ሪከርድ ማድረግ። ታስክ 2.2 ሪከርድ አጀስትድ ኢንትሪስ። እዚህ ጋር እንደምታዩት ይሄ አጀስትመንት የሚያስፈልገው አይነት ፓርት ነው። ሶ ዊ ሹድ ጎይንግ ቱ ሪከርድ አጀስቲንግ ኢንትሪስ። 2.3 ፕሪፔር ኢንካም ስቴትመንት ኤንድ ባላንስ ሺት። እንግዲህ በጣም ቀላል ነው። የላይኛውን ካስተካከልን በኋላ እና አጀስትድ ትሪያል ባላንስ ከሰራን በኋላ ኢንካም ስቴትመንት እና ባላንስ ሺት እንድናዘጋጅ ነው እየታዘዝ ነው። ሌትስ ጎ ቱ ዘ ሶሉሽን። ወደ መልሶቹ ኒድ። ከዛ በፊት ውድ ቤተሰቦች እንግዲህ አዲስ የሆናችሁ ለዚህ ቻናል ሰብስክራይብ አድርጋችሁ የደውል ምልክቱን ስትጫኑ በየዕለቱ እየተሰሩ የሚለቀቁ የቱቶሪያል ቪዲዮዎች በሰከንድ ልዩነት ውስጥ የሚደርሳችሁ ነው የሚሆነው። የሚለቀቁ ቪዲዮዎችን ላይክ፣ ከመንት እና ለሌሎች ለብዙዎች በሺዎች በአስር ሺዎች ለሚቆጠር ሰዎች መድረስ ይችል ዘንድ ደግሞ ሼር ስለምታደርጉ እጅግ አብዝቼ አመሰግናችኋለሁ። እናንተ ጥያቄዎች ሲኖራችሁ ቴሌግራም ላይ ከመንት ላይ ማስቀመጥ ትችላላችሁ። አስማች አስ ፖሲብል በተቻለ ፍጥነት እነዛን የቱቶሪያል ቪዲዮዎች የምሰራ ነው የሚሆነው። ሶሉሽን ወደ መልሶቹ ኒድ። ወደ መልሶቹ ስንሄድ እንግዲህ የመጀመሪያው ሪከርድ የምናደርገው የንግድ ድርጅቱ አዘ ቢግኒንግ እንደ ቢግኒንግ ይዞት የገባውን ነው ሪከርድ የምናደርገው። ሰው ካሽ 13100 ብር የሚያወጣለው ተብለዋል። አካውንት ረሲቬብል 3000 ብር የሚያወጣለው ተብለዋል። ሰፕላይስ 1400 ብር የሚያወጣለው ተብለዋል። ኦፊስ ኢኩዊፕመንት 12500 ብር የሚያወጣለው ተብለዋል። ይሄ የንግድ ድርጅት የተሰጠን ጊቭን ላይ ሃዝ ናው ሊያቢሊቲ፣ ምንም አይነት እዳ የለበትም ተብሏል። ሰው የንግድ ድርጅቱ ምንም አይነት እዳ ከሌለበት በሲምፕል አካውንቲንግ ኮስሽን አሴት ዚ ኳልስ ቱ ሊያቢሊቲ ፕላስ ካፒታል በሚለው ሊያቢሊቲው ዜሮ ስለሆነ አሴቱና ካፒታሉ እኩል ነው ማለት ነው። ስለዚህ እዚህ ጋር የተዘረዘሩት በሙሉ የምታያቸው ካሽ፣ አካውንት ረሲቬብል፣ ሰፕላይስ እና ኦፊስ ኢኩዊፕመንት ምንድን ናቸው? አሴት ናቸው። ከምኑ ጋር እኩል መሆን አለበት? ከኦፊስ ካፒታሉ ጋር ኦነርስ ካፒታሉ ጋር እኩል መሆን አለበት። 30,000 ብር ክሬዲት አድርገን እንመዘግባለን ማለት ነው። እንደሚታወቀው ኤኒ አሴት ሀዘ ኖርማል ባላንስ ኦፍ ዴቢት፣ ኤኒ ካፒታል ሀዘ ኖርማል ባላንስ ኦፍ ክሬዲት። የትኛውም የአሴት ሲጨምር ወይ ደግሞ ባለበት ሂደት ውስጥ ኖርማል ባላንሱ ዴቢት ነው። ዘ ሳይድ ኦፖዚት ዘ ኖርማል ባላንስ ደግሞ ክሬዲት ነው። ካፒታል ኖርማል ባላንሱ ክሬዲት ነው። ምክንያቱም አሴት እዚህ ኳሊቲ ሊያቢሊቲ ፕላስ ካፒታል ሲል ከእኩል ይሆናል ከሚለው ምልክት በቀኝ በኩል ያሉት በሙሉ ክሬዲት ሳይድ ይባላሉ፣ በግራ በኩል ያሉት በሙሉ ደግሞ ዴቢት ሳይድ ይባላሉ። ቀደም ብዬ የሰራሁላችሁ ቪዲዮ አለ በነገራችን ላይ ስለ ዴቢት እና ክሬዲት፣ እሱን ፈልጋችሁ ብታዩት እጅግ በጣም በጣም ይጠቅማችኋል። ምክንያቱም አካውንቲንግ ላይ መሰረታዊ የሆነው ነገር በትክክል ጆርናል ኢንትሪን ሪከርድ ማድረግ ነው። የትኛው አካውንት ኔም ዴቢት ይባላል፣ የትኛው ክሬዲት ይባላል፣ ለምንድን ነው ዴቢት የሚባለው፣ ለምንድን ነው ክሬዲት የሚባለው የሚለውን እዛ ቪዲዮ ላይ ዴቢት ኢዝ ኢኳልስ ቱ ክሬዲት የሚል ስያሜ ያለው የሚል ተምብኔል ያለው አለ። ወደኋላ መለስ ብላችሁ ታዩት በጣም በጣም ይጠቅማቸዋል ቤተሰቦች። ሌላው አፕሪል ዋን ላይ የተከናወነው ምንድን ነው? ይሄ የንግድ ድርጅት የቤት ኪራይ ክፍያ ከፍሏል ነው የሚለው። ሶ ፕሪፔድ ሬንት ነው 4800 ብር ካሽ ነው ኖርማል የከፈለው፣ 4800 ብር ክሬዲት እናድርጋለን። አፕሪል ቱ ላይ ምን አድርጓል ነው የሚለው? ለኢንሹራንስ 1800 ብር የሚያወጣ የመድን ዋስትና ሽፋን ግዥ ፈጽሟል ነው የሚለው። ሶ ፕሪፔድ ኢንሹራንስ ካሽ 1800 ብር። አፕሪል ፎር ላይ ምንድን ነው የሆነው? 5000 ብር የሚያወጣ አገልግሎት አገልግሎቱን ሳንሰጥ ክፍያውን ተቀበል ነው የሚለው። ሶ ካሽ ተቀብለናል ኦልሬዲ። ካሽ ተቀብለ አንድ የንግድ ድርጅት 5000 ብር ዴቢት ይሆናል። ምንድን ነው አን ኤርንድ ፊ? አገልግሎቱን ያልሰጠንለት ሰርቪስ ነው ኖርማሊ። አን ኤርንድ ፊ ሊያቢሊቲ ነው 5000 ብር። ሌላው
አፕሪል 5 ላይ ኦፊስ ኢኩዊፕመንት በዱቤ ግዢ ፈጽሟል። ኦፊስ ኢኩዊፕመንት 2000 ብር፣ አካውንትስ ፔብል 2000 ብር። ሌላው አፕሪል 6 ላይ የተከናወነው ነገር ምንድን ነው? 1800 ብር ተቀብለናል ነው የሚለው። በዱቤ ቀደም ብለን ከሰጠነው አገልግሎት ሶ ካሽ 1800 ብር፣ አካውንትስ ሪሲቨብል 1800 ብር። ኖርማሊ 120 ብር ለአድቨርታይዝመንት ክፍያ ተከፍሏል ይላል። ሚስ ለኔስ ኤክስፔንስ ነው፣ አድቨርታይዝመንት ካሽ ነው የወጣው 120 ብር። ሌላው አፕሪል 12 ላይ ወደኋላ መለስ እያላችሁ እንግዲህ ከፈጠንኩባችሁ ጥያቄዎቹ ምንድን ነው የሚሉት የሚለውን ታያላችሁ። አካውንትስ ፔብል 1200 ብር ካሽ በዱቤ ተገዝቶ ከነበረ ማለት ነው። በዱቤ ቀደም ብለን ሰጠነው ከነበረው አሁን ክፍያውን እየከፈልን ነው 1200 ብር። አፕሪል 12 ላይ አካውንትስ ሪሲቨብል በዱቤ አገልግሎት ሰጥተን ኖርማሊ እኛ ሰጥተናል። ስለዚህ አካውንትስ ሪሲቨብል ነው፣ ወደፊት እንሰበስበዋለን። 4200 ብር ፊስ ኤርንድ ነው። 4200 ብረታች አገልግሎቱን ሰጥተነዋል፣ ግን ገንዘቡን አልተቀበልንም ነው። ለደሞዝ ለሰራተኞች ሰላሪ ኤክስፔንስ 750 ብር የሚያወጣ ፓርት ታይም ለሁለት ሳምንት የሚል ካሽ 750 ብር። ሌላው አገልግሎት ሰጥተናል በካሽ ማለት ነው፣ 6250 ብር የሚያወጣ አገልግሎት ፊስ ኤርንድ ነው፣ 6250 ብር የሚያወጣ ሌላው ሰፕላይስ ገዝታችኋል ይላል። በካሽ ሰፕላይስ 800 ብር፣ ካሽ ክሬዲት 800 ብር። አሁንም በዱቤ አገልግሎት ሰጥተናል፣ ስንት ብር የሚያወጣ 2100 ብር የሚያወጣ አፕሪል 20 ላይ ነው። አካውንት ረሲቬብል 2100 ብር፣ ፌስ ኤርንድ 2100 ብር አድርጋችሁ ሪከርድ ታደርጋላችሁ። አሁንም አፕሪል 24 ላይ ሌላ አገልግሎት ሰጠናል። ይሄ አገልግሎት 3850 ብር የሚያወጣ ነው፣ ካሽ ተቀብለናል። ኖርማሊ ሰው ካሽ ፊስ ኤርንድ ሲምፕሊ አካውንት ረሲቬብል ቀደም ብለን በዱቤ ከሰጠነው አገልግሎት መካከል እንግዲህ ካሽ 5600 ብር፣ አካውንት ረሲቬብል 5600 ብር። ተመሳሳይ አፕሪል 27 ላይ የሁለት ሳምንት የሰራተኛ ደመወዝ ከፍለናል። ሰራተኛ ደመወዝ ከሆነ ሰለሪ ኤክስፔንስ ነው፣ ሶሱን ዴቢት፣ ካሽን ደግሞ ክሬዲት እናድርጋለን። 29 ላይ ሌላ የኤሌክትሪክሲቲ ክፍያ ከፍለናል ይላል። 130 ብር የሚያወጣ ሚስለኔስ ኤክስፔንስ ካሽ 130 ብር። አሁንም 200 ብር የሚያወጣ ሌላ ክፍያ ከፍለናል። ወደኋላ እየተመለሳችሁ ስታዩት እዚህ ጋ ለምሳሌ ፔድ ኤሌክትሪክሲቲ ቢል ፎር አፕሪል ብር 200 ብር የሚያወጣ ከፍለናል ይላል። እነዚህ ሚስለኔስ ኤክስፔንስ እየተባሉ የሚመዘገቡት እነዚህ ናቸው ማለት ነው። አፕሪል 30 ላይ አሁንም አገልግሎት ሰጠናል 3050 ብር የሚያወጣ ሰው በካሽ ነው የተሰጠ ነው። እሱን ሪከርድ እናደርጋለን። አፕሪል 30 ላይ ሌላው አካውንት ሪሲቨብል በዱቤ ወደኋላ መለስ ብላችሁ ስታዩት እዚህ ጋር አፕሪል 30 ላይ ምንላል ሪከርድ ሰርቪስስ ፕሮቫይደድ ኦን አካውንት በዱቤ የተሰጠ አገልግሎት ማለት ነው 1500 ብር የሚያወጣ እሱን አካውንት ረሲቬብል ብለን ሪከርድ እናደርጋለን። ወደፊት የምንሰበስበው ገንዘብ ማለት ነው። ፊሰር ንድ ነው፣ አገልግሎት ነው ኦልሬዲ የሰጠ ነው። በዚህ መልኩ ሪከርድ እናደርጋለን ማለት ነው። መጨረሻ ላይ የምታዩት የንግድ ድርጅቱ ባለቤት ዘ ኦነር ዊዝድራው ብር 6000 ፎር ፐርሰናል ዩዝ፣ ለግል አገልግሎቱ ከንግድ ድርጅቱ ንብረት ላይ 6000 ብር ወስደዋል ይላል። ኦነርስ ድራዊንግ 6000 ብር ዴቢት አንድ ካሽ፣ በካሽ ስለሆነ ያወጣው 6000 ብር ክሬዲት አድርጋችሁ ሪከርድ ታደርጋላችሁ ማለት ነው። እንግዲህ ደቂቃዎች እንዳይበዙባችሁ ነው ፈጠን የምለው። ሌላው ሪከርድ አጀስትድ ኢንትሪስ ነው የሚለው በጣም ኢንትረስቲንግ ነው። ይሄ ንግድ ድርጅት በአመት ቆይታ ውስጥ ኖርማሊ በዚህ 30 ቀን ቆይታ ውስጥ አፕሪልን አጀስትመንት መስራት አለበት በትክክል መምጣት እንዲችል ማለት ነው። ሶ የመጀመሪያው ወደኋላ ተመልሳችሁ አጀስትመንት ስታዩት ኢንሹራንስ ኤክስፓየር ዱሪንግ አፕሪል ኢዝ ብር 30 300 ብር የሚያወጣ የኢንሹራንስ ፕሪፔድ ኢንሹራንስ ካልነው መካከል 300 ብር የሚያወጣው ኤክስፓየርድ አድርጓል ማለት ኤክስፔንስ ሆኗል ማለት ነው። ስለዚህ መለስ ብላችሁ ምን ብላችሁ ተመዘግብታላችሁ? ኢንሹራንስ ኤክስፔንስ 300 ብር ዴቢት፣ ፕሪፔድ ኢንሹራንስ 300 ብር ክሬዲት አድርጋችሁ ተመዘግባላችሁ ማለት ነው። ይሄ ንግድ ድርጅት በቆይታ ውስጥ ኖርማሊ ሰፕላይስ ኦን ሃንድ እጃችን ላይ 1350 ብር የሚያወጣ ሰፕላይስ ብቻ ነው ያለው ይላል። ሶ ምን ማለት ነው ይሄ? ከዚህ መካከል 850 ብር ኤክስፓየርድ አድርጓል አገልግሎት ውስጥ አውለነዋል ተጠቅመንበታል ኦልሬዲ ማለት ነው። ሶ ሰፕላይስ ኤክስፔንስ 850 ብር፣ ሰፕላይስ ክሬዲት 850 ብር እናድርጋለን። የንግድ ድርጅቱ ያለው ኢኩዊፕመንት 330 ብር ዋጋ ያለው ዲፕሪሺየት አድርጓል ተብለናል። ሶ ዲፕሪሺየሽን ኤክስፔንስ 330 ብር፣ አኩሙሌትድ ዲፕሪሺየሽን ኦፊስ ኢኩዊፕመንት 330 ብር ክሬዲት እናድርጋለን ማለት ነው። የንግድ ድርጅቱ መከፈል ያለበት ግን ያልተከፈለ ኖርማሊ ሰለሪስ ኤክስፔንስ 120 ብር የሚያወጣ፣ ሰለሪስ ፔይብል 120 ብር የሚያወጣ ዴቢት እናድርገዋለን ማለት ነው።
ሶ የንግድ ድርጅቱ ሌላው የተሰጠን አጀስትመንት ወደ ኋላ መለስ ብላችሁ ስታዩት ሬንት ኤክስፓየርድ ዱሪንግ አፕሪል 1600 ብር የሚያወጣው ፕሪፔድ ሬንት ሬንት ኤክስፔንስ ሆኗል፣ ወይ ደግሞ ኦልሬዲ ኖረንበታል የቤት ኪራይ ወጪ ነው። ሶ ከከፈልነው መካከል 1600 ብር የሚያወጣው ኖረንበታል፣ ሶ ኤክስፔንስ ሆኗል ማለት ነው፣ ንብረት አይደለም። ሬንት ኤክስፔንስ 1600 ብር፣ ፕሪፔድ ሬንት 1600 ብር አድርጋችሁ ሪከርድ ማድረግ ይጠበቅባችኋል። በዱቤ አገልግሎት ሳንሰጥ ኖርማሊ እኛ ገንዘብ ከተከፈልንባቸው ገንዘቦች መካከል ስቲል አሁንም አገልግሎቱን ያልሰጠ ነው እና ለንግድ ድርጅታችን ኖርማሊ ሊያብሊቲ ሆኖ የተቀመጠ አለ። እዚህ ጋር እንደምታዩት አን ኤርንድ ፊስ እዳ ሆኖ የተቀመጠ አሁንም ማለት ነው። 2500 ብር የሚያወጣው ስቲል እዳ ነው። ነገር ግን ከዛ መካከል 2500 ብር የሚያወጣው ከእዳነት ወደ ምን ተቀይሯል? ወደ ካፒታልነት ተቀይሯል። ሶ አነርንድ ፊስ ሊያብሊቲ የነበረው 2500 ብር ወደ ፊስ ኤርንድ ወደ ሬቨኒው ሆኖ ተቀይሯል 2500 ብር። ይሄንን ምን ማለታችን ነው? ቀደም ብለን ገንዘብ ተቀብለን አገልግሎቱን አልሰጠንም ነበር፣ ግን አሁን በዚህ ሰዓት ላይ አገልግሎቱን ስለሰጠን ከእዳነት ወደ ካፒታልነት ወደ ሬቨኒውነት ተቀይሯል ማለት ነው። ሶ በዚህ መልኩ አጀስትመንቱን ትሰራላችሁ ማለት ነው። የተከበራችሁ ቤተሰቦች ይሄ እንግዲህ ታስክ ቱ ፖይንት ቱ ላይ ነው ያለ ነው። ቀጣይ ፓርቱን ቀጣይ ፋይናንሻል ስቴትመንት አዘጋጁ የሚለውን ኢንካም ስቴትመንት እና ባላንስ ሺት ስቴትመንት በቀጣይ ቪዲዮ የማዘጋጅላችሁ ነው የሚሆነው። በጣም ሲበዛ እናንተም ለማየት እንዳይከብዳችሁ ማለት ነው። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ሰላም ሁኑ።